ሰላም ተመልካቾቻችን እንደምን ቆያችሁ? ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። በኦንላይን ቴሌቪዥን ዜናዎችን ዘን ቀርበናል። አብራችሁን ቆዩ። ከአፍሪካ ተጽዕኖ ፈጣሪ 100 ሴቶች መካከል 3 ኢትዮጵያውያን ተመረጡ። በ7ኛው የበጎ ሰው ሽልማት በፎቶግራፍ ጥበብና በበጎ አድራጊ የኢትዮጵያ ዲያስፖራ በሚል ሁለት አዳዲስ ዘርፎች መጨመራቸው ተገለጸ። የቀድሞ የሱዳን የመረጃና ደህንነት ኃላፊ ሳላህ ጆሽ አሜሪካ እንዳይገቡ ታገዱ። እነዚህ ዋና ዋናዎቹ ናቸው። ወደ ዝርዝር ዜናዎቹ እናልፋለን። ብርሃኑ ለማየው አብሬያችሁ ቆያለሁ። ከአፍሪካ ተጽዕኖ ፈጣሪ 100 ሴቶች መካከል 3 ኢትዮጵያውያን ተመረጡ። በተለያዩ የሥራ ዘርፎች ተጽዕኖ ፈጣሪ አፍሪካውያንን እውቅና የሚሰጠው አቫንስ ሚዲያ ባካሄደው ምርጫ መሰረት 3 ኢትዮጵያውያን ከአፍሪካ 100 ተጽዕኖ ፈጣሪ ሴቶች መካከል መርጧል። በዚህም መሰረት ፕሬዚዳንት ሳህለወርቅ ዘውዴ፣ መዓዛ አሸናፊና ቤተልሔም ጥላሁን ከምርጥ መቶዎቹ መካከል ተካተዋል። ምርጫው በ35 የአፍሪካ ሀገራት ውስጥ የተደረገ ሲሆን በአህጉሪቱ በተለያዩ የመሪነት ዘርፎች ተጽዕኖ ፈጣሪዎች የተባሉትን ሴቶች ያካተተ ነው። በምርጫው ላይ ኢትዮጵያውያኑ ተጽዕኖ ፈጣሪ ሴቶች በአስተዳደር፣ በሕግና በስራ ፈጠራ ዘርፍ ተካተዋል። በአስተዳደር ዘርፍ ፕሬዚዳንት ሳህለወርቅ ዘውዴ፣ በሕግ ደግሞ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊ፣ እንዲሁም በስራ ፈጠራ ዘርፍ የሶል ሪብልስ ጫማ አምራች ኩባንያ መስራች የሆነችው ቤተልሔም ጥላሁን ተመራጭ ሆነዋል። ምርጫው አቫንስ ሚዲያ በተባለ በተለያዩ መስኮች ጉልህ አስተዋጽኦ ያላቸውን አካላት እውቅና በሚሰጥ ተቋም የተደረገ ነው። በ7ኛው የበጎ ሰው ሽልማት በፎቶግራፍ ጥበብና በበጎ አድራጊ የኢትዮጵያ ዲያስፖራ በሚል ሁለት አዳዲስ ዘርፎች መጨመራቸው ተገለጸ። የኪነ ጥበብ ዘርፍ ሰፊ ስለሆነ ንዑስ ዘርፎች እንደተዘጋጀለት የበጎ ሰው ሽልማት የቦርድ ጸሐፊ ገልጸዋል። ይስሐቅ ቀለመወርቅ ተጨማሪ አለው። የበጎ ሰው ሽልማት የቦርድ ጸሐፊ አቶ ቀለመወርቅ ሚደቅሳ ስለ ዘርፉ እንደገለጹት ማምጣት የሚፈለገው ለውጥ ከመጣ የሚቀየር ዘርፍ እንዳለና የመንግስት የስራ ኃላፊነት ዘርፍ ግን በቋሚ ዘርፍ ውስጥ እንደሚካተት ገልጸዋል። ዘንድሮ ደግሞ ኪነ ጥበብ ሰፊ ስለሆነ በየአመቱ ንዑስ ዘርፍ እያበጀንለት ነው በሱ ዘርፍ የምንሸልመው። አምና እንደምናስታውሰው በኪነ ጥበብ ውስጥ የሙዚቃ ዜማ ድርሰትን የሚመለከተውን ዘርፍ ነበረ የሸለም ነው። ዘንድሮ ደግሞ የፎቶግራፍ ጥበብን ነው የመረጥ ነው። እንግዲህ ፎቶግራፍ ጥበብ በዚች ሀገር የኪነ ጥበብ እንቅስቃሴ ውስጥም እንደገና በአንዳንድ መልኩ በጋዜጠኝነትም ራሱን እንደቻለ አንድ የጥበብ መስክም ብዙ ነገር ያበረክታል። ነገር ግን በብዙ የሽልማት ዘርፎች የሚታይ አይደለም። እነ ፊልም፣ እነ መጽሐፍ፣ እነ ድርሰት እነዚህን የመሳሰሉትን ብንወስዳቸው ብዙ የሽልማት መርሃ ግብራት እነሱ ላይ ሲዘጋጁ ይታያል። ፎቶግራፍን ግን እንደ አንድ የጥበብ ዘርፍ ወስዶ እውቅና የሚሰጠው ስለሌለ ዘርፉንም ለማበረታታት እዚህ ላይ ደግሞ ለረጅም ዓመታት የደከሙ ኢትዮጵያውያንንም ለማበረታታት አንዱ ዘርፍ እሱን የተጨመረ። ሁለተኛው የኢትዮጵያውያን ዳያስፖራ ዘርፍ ነው። ይሄም እስካሁን የነበረው የበጎ ሰው ሽልማት ኢትዮጵያውያን ሆነው ነገር ግን እዚሁ ሀገር ውስጥ መደበኛ ኑሯቸውን አድርገው ለሀገሪቱ ለሕዝቡ በጎ ነገር የሚያበረክቱ ሰዎችን ነበረ። ከዚህ ውጭ ግን አገር ውስጥ ካለው ኢትዮጵያዊ ባልተናነሰ በተለያዩ ሀገራት ሆነው ለሀገራቸው በጎ የሚያበረክቱ ዳያስፖራዎች አሉ። እነሱን ለማበረታታት ነው። በበጎ ሰው ሽልማት ዘርፍ ላይ የልዩ ተሸላሚ ዘርፍ በህይወት ያለም የሌለም መሆን ሲችል፣ በሌሎች ዘርፍ ግን በህይወት ያሉ ግለሰቦች መሆን እንዳለባቸው አስረድተዋል። ልዩ ተሸላሚ ደግሞ ይኖረናል በየአመቱ። እንግዲህ በነኚህ በመደበኛ ዘርፎች የምንሸልማቸው ኢትዮጵያውያን በህይወት ያሉ መሆን አለባቸው፣ አንዱ መስፈርት ማለት ነው። በልዩ ተሸላሚ ዘርፍ ግን በህይወት ቢኖርም ባይኖርም ያበረከተውን አስተዋጽኦ መሰረት አድርገን ሽልማት እንሰጣለን። ከዛ ውጭ ደግሞ ለሀገር ያበረከተው ነገር እንደው በአንድ ዘርፍ የማይጠቃለል ለምሳሌ ንግድና ስራ ፈጠራ ብቻ ያልሆነ የመንግስት ስራ ብቻ ያልሆነ ነገር ግን እሱ ያበረከተው ነገር በርካታ የሀገሪቱን የህብረተሰብ ክፍሎችና የሀገሪቱን ጉዳዮች የሚነካ ኢትዮጵያዊ ከሆነ ያንን የበጎ ሰው ሽልማት የቦርድ አባላት ራሳቸው ጥቆማውን ሰጥተው በሚቀርቡት እጩዎቹ ላይ ተነጋግረው ራሳቸው በሚወስኑት አንድ ሰው ደግሞ ልዩ ተሸላሚ ይሆናል። የምርጫ ዋና መስፈርት በጎነት እንደሆነና ማንኛውም ሰው ግለሰቦችን መጠቆም እንደሚችል ተናግረዋል። የበጎ ሰው ሽልማት ከተጀመረ በኋላ ለውጥ እንዳመጣና የበጎ ሰው ሽልማት ዓላማም መወቃቀስን በማስቀረት በጎ የሰሩትን የማበረታታት ዓላማ ይዞ መነሳቱን አቶ ቀለመወርቅ አብራርተዋል። የ2005 ዓ.ም መሸለም ከጀመርን ጊዜ ጀምሮ የመጀመሪያው ተሸላሚዎቹ ላይ ራሱ ያመጣው በጎ ተጽዕኖ አለ ብለን እናምናለን። አንዳንዶቹ ለዚህ ሀገር ትላልቅ ስራ ሲሰሩ የነበሩ ነገር ግን ትውልዱ የሚያመሰግን አይደለም ብለው ተስፋ ወደ መቁረጥ ሄደው የነበሩ ከሽልማቱ በኋላ እንደገና ተነስተው ወደ መደበኛ ስራቸው አገርን ወደሚጠቅመው ስራቸው የተመለሱ ለእኛ ለራሳችን መጥተው ሀሳባቸውን የገለጹልን በጎ ሰዎች ነበሩ። ከዚህ ውጪ
ደግሞ አንዳንዶቹ በበርካታ የውጭ ዓለማት ሽልማቶችን አግኝተው ነገር ግን በአገር ውስጥ አንድም ሽልማት ያላገኙ ደግሞ ሰዎችም ገጥመውናል። ለራሳቸው እስኪገርማቸው ድረስ እኔ በበርካታ ዓለማት ብዙ ሽልማቶች አግኝቻለሁ ነገር ግን በአገሬ ምንም አይነት እውቅና አልተሰጠኝም ነበር። በተለያዩ ዓለማት ከተሰጠኝ ሽልማት ግን ይሄኛውን በጣም ትልቅ ዋጋ የምሰጠው ነው ብለው ራሳቸው ላይ የፈጠረው በጎ ተጽዕኖ አለ። ከዛ ውጪ ደግሞ በሌሎቹ የህብረተሰብ ክፍሎች ላይም ደግሞ የፈጠረው እንትን አለ። በበርካቶቹ የኛ ተሸላሚዎች በበርካቶቹ መገናኛ ብዙሃን የህይወት ታሪካቸው ያበረከቱት አስተዋጽኦ ሽፋን እንዲያገኝ ሆኗል። የበጎ ሰው ሽልማት በ2005 ዓ ም አምስት ሰዎች በሰባት ዘርፍ መሸለም የጀመረ ሲሆን በስድስት ዓመታት የሽልማት ሂደቱም ከ120 ግለሰቦች በላይ እውቅና አግኝተዋል። የቀድሞ የሱዳን የመረጃና ደህንነት ኃላፊ ሳላህ ጆሽ አሜሪካ እንዳይገቡ ታገዱ። የመረጃና የደህንነት ኃላፊው የታገዱት በሰብአዊ መብት ጥሰት ወንጀል እጃቸው አለበት በሚል ነው። ወደ አሜሪካ እንዳይገቡ የታገዱት ሳላህ ብቻ ሳይሆኑ መላ ቤተሰባቸውም ጭምር እንደሆነ በመረጃው ተገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሳላህ ጆሽ የሱዳን የደህንነት ኃላፊ በነበሩበት ወቅት ለብዙ የሰብአዊ መብት ጥሰቶች መሳሪያ ነበሩ፣ ለዚህም ትክክለኛ ማስረጃ አለኝ ብሏል። ሱዳን ለዓመታት ያስተዳደሯትን ኡመር አልበሽርን ከስልጣን ካስወገደች በኋላ ወታደራዊ የሽግግር መንግስት ያስተዳደራት የቆየ ቢሆንም በወታደራዊ ምክር ቤቱና በተቃዋሚዎች መካከል የስልጣን መጋራት እሳት አገባ ውስጥ መቆየታቸው የሚታወስ ነው። የሆነው ሆኖ ሁለቱ አካላት በአፍሪካ ህብረትና በተለያዩ ዓለም ሀገራት አሸማጋይነት ከአስር ቀናት በፊት ለሶስት ዓመታት የሚቆይ የሽግግር መንግስት ለመመስረት ስምምነት ላይ መድረሳቸው የሚታወስ ነው ሲል የዘገበው ቢቢሲ ነው። ተመልካቾች ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁ ስለቆያችሁ እናመሰግናለን። ሰላም።